ሰላም ጤና ይስጥልኝ የተከበራችሁ ወንድሞቻችን እህቶቻችን እናትና አባቶቻችን ህጻናትንም የከበረ ሰላምታዬ ይድረሳችሁ። እንግዲህ እንደምታውቁት ለበጎ አድራጎት እንቅስቃሴ እግዚአብሔር በረዳን መጠን ጥረት አደርጋለሁ። የበኩሌን አገራዊም ሃይማኖታዊም ሰባዊም ሞራላዊም ግዴታዬን ለመወጣት ጥረት እያደረኩ ባለበት ሰዓት እናንተና እዚህ ከአዲስ ከተማ ክፍለ ከተማ ወረዳ 7 ፖሊስ ጣቢያ ተደውሎ ደሃ ማብላት አትችልም፣ እንደዚህም ደግሞ ደሃ ማጠጣት በአጠቃላይ ምግብ መመገብ አትችልም ተብዬ ተነግሮኝ ስለነበረ እሱን ቅሬታዬን በዚህ በማህበራዊ ሚዲያ አስተላልፌ ነበረ። ነገር ግን ይህን ቅሬታዬን የአዲስ አበባ ከንቲባ ክብርት አዳነች አበቤ ተወካያቸውን በመላክ ይሄ ነገር በዚህ መቀጠል እንደሌለበት አግባብም እንዳልሆነ ችግርም ካለ ተወያይቶ መፍታት ሲገባ በእንደዚህ አይነት መልኩ በጎ አድራጎት የሚሰሩ ሰዎችን ወደ ኋላ መጎተት ጥሩ አይደለም በሚል ስራዬን እንድቀጥል የበጎ አድራጎት ስራዬን እንድቀጥል፣ ነገር ግን ደግሞ ችግር እንደ ዘካርያስነቱ ተሰራ ሊሳሳት ስለሚችል ችግር ካለበትም ችግሩን ማረም እንዳለበት ተብሎ ዛሬ የአዲስ አበባ ከተማ የኮሚኒኬሽን ኃላፊ የሆኑትን ወይዘሮ አፊያን በመላክ እና ደግሞ እንደዚሁ የአዲስ አበባ ከተማ የህዳሴ ግድብ ኃላፊን እንደዚሁም ደግሞ የዚህ የወረዳው የአዲስ ከተማ ክፍለ ከተማ ወረዳ 7 ኃላፊ ወይም አስተዳዳሪ አቶ ዋቅቶላ ጋሪን እነዚህ 3 አካላት የተለያዩ አካላቶችን ፖሊስን ጨምሮ በማነጋገር ችግሩ እንዲፈታ ስለሆነ በእግዚአብሔር ስም አመሰግናለሁ። ሌላ ጊዜም የበጎ አድራጎት ስራ ለመስራት እንቅስቃሴ ላይ ያላችሁ ሰዎች ና እዚህ ጋር የበጎ አድራጎት ስራ ለመስራት ጥረት እያደረጋችሁ ያላችሁ ሰዎች እንዲህ አይነት ፈተናዎች ሊከሰቱ ስለሚችሉ ከእግዚአብሔር በሆነ ባንዳች ጥሩ ነገር ሊቀይርላችሁ አስቦ ስለሚችል ከበጎ ነው ብላችሁ መቀበል ያስፈልጋል ማለት ነው። በዚህ አጋጣሚ ግን የአዲስ አበባ ከተማ የኮሚኒኬሽን ኃላፊ ወይዘሮ አፊያን በጣም እግዚአብሔር ይስጥልኝ፣ ምክንያቱም እግሯን እክል ገጥሟት ቤት ውስጥ ነው ያለችው። ያ ህመሟን ታግሳ በመምጣት እንደዚሁም ደግሞ የአዲስ ከተማ ክፍለ ከተማ ኃላፊ የሆኑት አቶ ይታያልም አመሰግናለሁ፣ እሱን በማናገር ኃላፊነቷን ተወጣለች። እንደዚሁም የዳዊት አምባዬ የአዲስ አበባ ከተማ የህዳሴ ግድብ ኃላፊ ሌሎችም እግዚአብሔር ይስጥልን ችግሩን ፈተውታል። ግን የበለጠ የአንበሳውን ድርሻ ልትይዙ የሚገባው እኔ በምሰራው የበጎ አድራጎት እንቅስቃሴ አብራችሁ ሊሆናችሁ ይህ መልእክት ለሌሎች በማጋራት ክብርት ከንቲባዋ ጋር እንዲደርስ ሰዎች እንዲቆጩ ላደረጋችሁ የፌስቡክም የዩቱብ ባልደረቦቼ በእግዚአብሔር ስም አመሰግናለሁ። አሁንም ወደፊትም እኔ ማስተላለፍ የምፈልገው ነገር ማህበራዊ ሚዲያ ሌሎች ሰዎች ምን ያክል እየተጠቀሙበት እንደሆነ ለበጎ ነገር እኛ ወደ ኋላ ቀርተናል ኢትዮጵያውያን። ሌሎች ልዩነቶቻችንን እንዳለ ሆነው ማሰራጨት እንዳለ ሆኖ ነገር ግን የተራበ ማብያ፣ የተጠማ ማጠጫ፣ የታረዘ ማልበሻ እንደ እማማ ዝናሽ ያሉ አምስት ልጆችን ቀብረው እጥፍጥፍ ብለው በአንድ ቤት ውስጥ መንግስትንም እያማረሩ ፈጣሪያቸውንም እያማረሩ ያሉ እናቶችና አባቶች አሉ። እነሱን እንድንጠቅምበት ማድረግ መቻል አለብን። ማህበራዊ ሚዲያውን በዚህ መቀጠል አለብን። ፈተና ይገጥማል፣ ወደፊትም ሌሎች ፈተናዎች ሊገጥሙ ይችላሉ። ይሄ የተጠበቀ ነው። እኔ በዛ ዝግጁ ነኝ፣ ምክንያቱም በጎ አድራጎት ስራ ተቃራኒ ሰይጣን ነው። ሰይጣን ደግሞ ብዙ መምጫው ብዙ ነገር ነውና ያንን ደግሞ በሚመጣበት መንገድ መፍታት ተገቢ ነው። በዚህ አጋጣሚ ያው የምናገረው ነገር እናንተን እግዚአብሔር ይስጣችሁ፣ የመንግስት አካላትም ይህን ችግር ስለፈታችሁልኝ አመሰግናለሁ። እንደዚህ አይነት በጎ አድራጎት ስራ የሚሰሩ ሰዎች ምን ጎደላችሁ ተብለው ሊበረታቱ የሚገባው እንጂ ምንም አይነት እንደዚህ ማቆምም ካለባቸው ተወያይቶ ከዚህ አኳያ ቢቆም አንተ ከምትጠቅመው የበጎ አድራጎት የበለጠ ትጠቅማችኋለህ ስታቆሙ ይባል ይገባል እንጂ እንደዚህ ብሎ ከመሬት ተነስቶ ሊማረግ ጥሩ አይደለም። ግን ጥሩ እንዳልሆነ የአዲስ አበባ ከተማችን ከንቲባ እና ባልደረቦቻቸው
ችግሩን ፈጠሩልናል እግዚአብሔር ይስጥልን በጣም እናመሰግናለን እንደምታዩት ፀሐይ ላይ ነው አምንዘራው እኛ የቦታ ችግር አለብን ቦታ ስጥን ግን አላልንም ቦታ ችግር እንዳለበት ስለምታውቁ ራሳቸው ቦታ ይሰጡን ጥሩ ነው እንሰራው አስፋልት ላይ ነው እናበለው አስፋልት ላይ ነው የተራበ ደሞ አለ የተጠማ ደሞ አለ በጣም ያሳዝናችሁ እድሜልክ ኪኒን የሚወስዱ በበሽታቸው ባህሪ የተነሳ እድሜልክ ኪኒን የሚወስዱ ሰዎች አሉ ይቅርታሽ የሚወስዱ ሰዎች አሉ እነሱ ሰዎች ኪኒያቸውን እዚህ መጥተው ምግብ የተወሰነ ቀምሰው ነው የሚወስዱትና እግዚአብሔር ይስጥልን በጣም ነው የምናመሰግነው እግዚአብሔር ያክብርልን በጣም ነው የምናመሰግነው ፌስቡክ ላይ እና ዩቲዩብ ላይ የኛን የበጎ አድራጎት እንቅስቃሴ የምትደግፉ እግዚአብሔር አዎ የኢትዮጵያ የእግዚአብሔር ህዝብ ነው ኢትዮጵያውያን ኤርትራውያን ሁላችሁን በጣም ነው የማመሰግናችሁ እግዚአብሔር በለፋችሁ መጠን ብድራታችሁ ይክፈላችሁ አመሰግናለሁ በየደረጃው ወረዳውም ላይ ወረዳ 7 አዲስ ከተማ ክፍለ ከተማ ነው በብዛት ይሄን እየሰራ ያለሁት የምትሰሙ ሰዎች ካላችሁ በጣም እንዳዘንኩኝ ለነገራችሁ ፈልጋለሁ አው ጠይቂያቸዋለሁ አይ አንዳንድ ነገሮች ስለምጽፍ ከዛ አንጻር ነው ወይ አይ እሱ አይደለም ነው የሚሉት እሱ ዞሮ ዞሮ ግን ቢሆንስ ግን እንደውም ቁጥሩ ነው የፖለቲካ የሚጽፉ ፖለቲካ ላይ ያሉ ሰዎች የተራበ ካበሉ የተጠማ ካጠጡ ሌላ ምን ያስፈልጋል ግን እንደዛ ነበር እኔ ያን ያክልም እንትና አስጊ ሰዎች ላይም አስጊ ሰው አይደለም እንትና አይደለም ግን አንዳንድ ሰው ሲበለጥ ይናደዳል ይመስለኛል እና አዝናለሁ በጣም እና ምን መጥፎ ሰው ሲሰራ ማስቆም ደግ ሰው ደግ ነገር ደሙ እንደዚህ ህይወቴን ሰውቼ እንደዚህ አቅሌን ስቼ እንደዚህ ለይት ተቀን 24 ሰዓት እንግዲህ የሚደወለው ነው 24 ሰዓት እንቅልፍ ሳይኖረኝ ባለቤቴንም በድዬ ማለት ነው እየሰራው የተራ በማብላት የተጠማ ማጠጣት ሲልም ተብዬ ተከልክያለሁ እግዚአብሔር ልቦና ይስጣችሁ እግዚአብሔር ይፈረድባችሁ ይሄን ያስከለከላችሁ ሰዎች ሌላ ምን ልላችሁ የምችለው ነገር የለኝም ግልጽ ነው አይደለ የተሻለ ነገር ደግሞ ይሄ ደግሞ ሰዎች ደግሞ ባለድርሻ አካላት ደግሞ ሰምተው አይ ዘካርያስ ይቅርታ ይሄ ለሌሎች ወጣቶችም አሪያ ሊሆን የሚገባ ነው እንዲህ መባል አልነበረብም ይቅርታ በጎ አድራጎት ስራህን የተራበ ማብላት የማጠጣትን ቀጥል እባል ይሆናል ደግሞ እንግዲህ ልቦና ያለው ሰው ደግሞ አግኝቼ ና ይሄው ነው በጣም ያሳዝናል ደህና ሁሉልኝ እግዚአብሔር ለሁላችን ልቦና ይስጠን ቻው ግን ይሄ ማለት ግን የተራበ ማብላት የጠማ ማጠጣት አሁን አቆም ስላሉኝ አቆማለሁ እሱን አቆምኩኝ ማለት ግን የበጎ አድራጎት ስራዎችን አቆምኩኝ ማለት ግን አይደለም ብዙ የበጎ አድራጎት ስራዎች አሉ እኔ በተማርኩት የቤተክርስቲያን ትምህርት ቁሚ ሰዎችን ባጽናና ባስተምር ያ የበጎ አድራጎት ስራ ነው ምንም የበጎ አድራጎት ስራ በዚህ ቢዘጋ በዚህ ብቅ ይላል ምንም ብዙ ነው መንገዱ እንደ ቀደም እንደነገርኳችሁም እንደማማዝናሽ ያሉ አምስት ልጅ ሞቶባቸው እጅና እግራቸውን አጣምረው በባዶ ቤት ውስጥ አሉ እነሱን ደግሞ አቀርባለሁ ወደ እናንተ ቤታቸው እናድሳለን አብረን ነን ያው መዶሻና አካፋ ይዘው የተንቀሳቀስ እንት የአቅመደካማ ቤትን እናድሳለን ብለው ስለጀመሩ